بسم الله والصلاة والسلام على رسول الله اجي فنجك كفل هاي سبات التلو كتلو منزوما بوستو اندي هاي نتشركوش عالوت سي جمر لمن من بلو جمرة الزوة درع جوبة في زاي الزر يحبهم ويحبنا هنا لجو جبارو እሱ ወደዳቸው በፊት ሳይሰሩ አለ እነ አማኞችን መሆኑ ነው ዩሒቡሁም ማለት ምን ማለት ነው ይወዳቸዋል አላህ ይወዳቸዋል ነሁ ማለት እነሱም አላህን ይወዱታል ስለዚህ ምን ማለት ነው እሱ ወደዳቸው በፊት ሳይሰሩ ወይ ወዩሒቡነሁ አላቸው ጀባሩ ጥሩ ምንድን የፈለገበት እቺ ሁሉ መንደርደሪያ ወደትናት ይኸው ቀጥታ ሽርኩ መጣ አቤት ትርዱኝላል የቤት ገሩ አቤት እርዱኝ ይላል የቤት ልጅ አሽከሩ ኢና ሊላሂ ወኢና ኢለይህ ራጅዑን ለምሳሌ አላሁ ስብሓን በቀድሞ እውቀቱ እስከ ቅያማ ሚከሰተውን የሚከሰተውን ያቃል ማን አማኝ ማን ማንጀነት ማን የጀነት ማን የእሳት እንደሆነ ማን ማን እንደሆነ ለምሳሌ መላይካዎችን አላህ ይወዳቸዋል እነሱም እሱን ይወዱታል ጅብሪል ለምሳሌ የአላህ ውድ ታዛዥ ነው ነቢዩ ሙሐመድ ለ ላሁ ለ ለምሳሌ አላህን ይወዱታል እሱም ይወዳቸዋል ዒሳ አላህን ይወዳል እሱም ይወዳቸዋል ነገር ግን አላሁ ስብሓን ወተዓላ አንድም ቦታ ላይ እንዲመለኩ አልፈጠራቸውም ይልቁንም እነሱ ራሱ የተፈጠሩት አላህን ለማምለክ ነው አላህን እኮ በማምለካቸውም ነው የአላህ የቅርብ ባለመዋል የተደረጉት ይሄው ጋር አቤት እርዱኝ ይላል የቤት ልጅ አሽከሩ ይላል ያፈረሰው የትኛውን ቃል ኪዳን ነው ከአላህ ረዳት የለንም የሚለውን የትኛውን እያከ ናዕቡድ አንተን ብቻ እናመልካለን ካልን በኋላ ወእያከ በአንተን ብቻ ኮ ነስታዒን እንረዳለን እንታገዛለን ጅብሪልን እርዳና እንለውም ሚካኤልን እርዳና እንልም ነቢዩ ሙሐመድን ለ ላሁ ለ እርዳና እንልም ነቢዩ ዒሳን እርዳን እንደማንለው ሁሉ ስለዚህ አቤት እርዱኝ ይላል የቤት ልጅ አሽከሩ የሚለው ከስልምና የሚያስወጣ ንግግር ነው አላህ ወይ እርዳኝ እንጂ የምንለው ከፍጡራን አንድም እርዳን የምንለው የለም ቀጠለና ሁለተኛ የሽርክ ወይንም በአላህ ላይ ማጋራት ንግግር እንዲህ ሲል ቀጠለ በእናንተ የሸሸ የቂነው መማሩ ፊ በእናንተ የሸሸ የቂን ነው አለ በእናንተ የሸሸ አለ በማን ከአላህ ውጭ ባሉት እኮ የሸሸ የቂን ማለት እርግጠኛ ነው እኮ ማማሩ የእሱ ጉዳይ ያምራል እያለ ነው አላሁ ስብሓነሁ ወተዓላ እንዲህ ሲል ያዘናል ፈፊሩ ሽሹ ወደ ማን ወደ ዒሳ ወደ ጅብሪል ወደ ሚካኤል ወደ ነቢዩ ሙሐመድ አይደለም በፍጹም ኢላላህ ወደ አላህ ብቻ ሽሹ ይላል ስለዚህ ይህው አሁንም እጅ ከፈንጅ በማስረጃ ተይዘዋል ክህደት ሽርክ እያስፋፉ ያሉ ሰዎች እንደሆኑ በውስጡ የሚያስተላልፉት ኢስላምን የሚያፈርስ መልእክት እንደሆነ ይሄው በማስረጃ ተናግረናል ኡመት ልእስላም እነዚህን ሰዎች እነሱ የሚናገሩትን ንግግር ሊጠነቀቅ ይገባል ለእኛ ቁርአን ያላህ ቃል በቂያችን ነው የነቢዩ ስለ ላሁ አስተምሮት በቂያችን ነው የሶሃባዎች መንገድ በቂያችን ነው ያን መንገድ የተከተሉትን እስከ ቅያማ ድረስ የሚመጡትን ዑለማዎች ينسون تمرت مسمات كبك أجن بلعينونا إن الزهين يشرك من زما إن راك عشو. الله مجرش أجن ناس عمر فكاد الله يوتس اندرس الله إخلاس يستن يكتل على إن الزهين شرك ناك يما قالت والسلام عليكم ورحمة الله وبركاته سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك